የአዲስ አበባ አትሌቲክስ ፌዴሬሽን ለአራት አመት ሲያሰለጥናቸው የቆየውን የታዳጊ ፕሮጀክቶች ስልጠና አጠናቋል። ፌዴሬሽኑ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በጋራ በመሆን ስልጠናውን ሲያካሂድ የቆየ ሲሆን በቆይታውም ከምዘና ባለፈ አትሌቶች ራሳቸውን እንዲለኩ የክልል ውድድሮች ላይ ሲሳተፉ እንደቆዩ የነገሩን የአዲስ አበባ አትሌቲክስ ፌዴሬሽን ዋና ጸሐፊ የሆኑት ወይዘሮ ታፈራው ገብሬ ናቸው። ያው ከ2012 ጀምሮ አሁን እንደምታዩት ዛሬ ለአራት አመታት ነው ፕሮጀክቱን ፌዴሬሽኑ አስፈላጊውን ነገር ክትትል ድጋፍ እያደረገ የታዳጊ ወጣቶች ስልጠናን የሚሰጥልንን አሰልጣኝ ከራሱ በመቅጠር ነው ስልጠናውን ሲወስዱ የነበሩት። እነዚህ ልጆች ደግሞ ያው ፌዴሬሽኑ ብቻውን አይደለም፣ ዋነኛው የኢትዮጵያ አትሌቲክስ ፌዴሬሽን ነው። በየአመቱ ለዚህ ፕሮጀክት የትጥቅ የወተት ያደርጋል ድጋፍ። እኛም ደግሞ ለአሰልጣኞች ደሞዝ እየከፈልን ነው ስልጠናው እንዲሰጥ ያደረግ ነው። ይህን ስናደርግ ግን በየጊዜው ምዘና ይደረጋል፣ ፐርፎርማንሳቸው ይለካል፣ ውድድር እናዘጋጅላቸዋለን። ከዛም ባለፈ ደግሞ ክልል ላይ በሚደረጉ ውድድሮች ላይ እንዲሳተፉ ራሳቸውን እንዲያውቁ እናደርጋለን። ግን እንዳየኸው በደንብ የቴክኒክ ኮሚቴ አለ፣ የቴክኒክ የስልጠና ዘርፍ ባለሙያ አለ፣ አሰልጣኞች አሉ። በሳምንት 3-4 ጊዜ ነው ስልጠና የሚያደርጉት። አስፈላጊውን ክትትል ድጋፍ እያደረግን የማዘውተሪያ ስፍራ ችግር ሲኖር ለምሳሌ ጃል ሜዳ ነው። ከጃል ሜዳ ውጪ ትንሿ ሜዳ ስቴዲየም፣ እዛም ሄደው ትሬኒንግ እንዲያደርጉ ይደረጋል። አበበ ቢቂላም ስቴዲየም ላይም እየጠየቅንላቸው ትሬኒንግ ያደርጋሉና ጥሩ ክትትል ድጋፍ ነበራቸው። ለዚህም ደግሞ ማሳያ 2015 ላይ ድሬዳዋ ላይ በተካሄደው የታዳጊ ወጣቶች ውድድር ላይ ከተማ አስተዳደሩን ወክለው ያው እንግዲህ ከምን ጊዜውም በላይ የተሻለ ውጤት ያገኘንበት ፕሮጀክት ነው ብዬ ነው እኔ ማስበው። በስልጠናው ላይ በመካከለኛ ርቀት በአሰልጣኝነት ሲሳተፉ የቆዩት አሰልጣኝ አለማየሁ ደገፉ በበኩላቸው ለታዳጊዎች በአራት ዓመት የስልጠና ጊዜ መሰረታዊ የሚባለውን የስልጠና ዘዴ እንዲቀስሙ ማድረጋቸውን ገልጸዋል። አዎ፣ መጀመሪያ ስንጀምር አንዳንድ ነገሮች አስቸጋሪ ነበሩ። አትሌቶቹን የመሰብሰብ አትሌቶቹን የመምረጥ ቻሌንጅ ገጥሞን ነበረ። ግን ከዛ በኋላ ከ2013 በኋላ ትክክለኛ ፕሮግራማችን ጀምረን እስከ ዛሬ ድረስ እየሰራን ነበር። እድሜያቸው ከ16 እስከ 17 ያሉ ናቸው። 16 እና 17 U18 ነው የሚባሉት ከ18 በታች። ስለዚህ በዚህ እድሜ ብዙ ነገር ነው እነዚህ ልጆች መቀሰም አለባቸው። ሞራላዊ፣ ስለ ልቦና ብዙ ነገሮችን ማስተማር ነበረብን። መጀመሪያ ወደ አትሌቲክሱ ሲገቡ ይህንን ስንሰራ ነበረ። መጀመሪያ ማመን አለባቸው፣ የሚሰሩትን ማመን አለባቸው። ምን ለመሆን እንደሚፈልጉ መጀመሪያ መጠየቅ ነበረብን። ያንን ካረግን በኋላ በሙሉ ትሬኒንግ በፕሮግራም መስራት ነበረብን። ሰራን፣ እሱን ጥሩ ውጤትም አምጥተናል። መጀመሪያ መሰረታዊ ስልጠና ነው የምንሰጣቸው። መጀመሪያ ምን መሆን እንዳለበት፣ እንዴት እንዲመሩጥ እንዳለባቸው፣ እያንዳንዱ ጂምናስቲክ ስራ ምን መሰራት አለበት፣ እያንዳንዱን ሰርተን እናሳያቸዋለን። ከአቅማችን በላይ ከሆነ ደግሞ በቪዲዮም እያሳያቸው ነው እናሰራቸው ነበረ። ይሄ ደግሞ ልጆቹ ገና ህጻናቶች ስለሆኑ ያንን የምንሰጣቸው ፕሮግራም ወዲያውኑ ነው የመያዝ ባህሪ የነበረባቸው። ጥቂት ካልሆኑ በስተቀር ከ90% ቶሎ ይዝልናል እና ይሄ ለእኔ ደስተኛ ነበር። የአዲስ አበባ አትሌቲክስ ፌዴሬሽን በሁለቱም ጾታ በአጠቃላይ 30 ታዳጊዎችን በታዳጊዎች ፕሮጀክት ያስመረቀ ሲሆን በቀጣይ በ2016 ዓ.ም ስልጠናው እንደሚቀጥልም ተገልጿል። አንደር 18 ነው የሚባሉት ከ18 ዓመት በታች ነው። ሴት 15 ወንድ 15 ነው የምንይዘው። በዛ ሌቭል ነው እስካሁን ሲቀጥሉ የነበሩት። እንዳየኸው ወደ 20 ልጆች እድሜያቸው ስለደረሰ ነው። አሁን የቀሩት አንድ 10 ልጆች አሉ አይደለ? እነዛ ላይ አንደር 18 እድሜያቸውን እንደገና በሕክምና ምርመራ በማድረግ ተመርጠው 2016 ጥቅምት ጀምሮ ስልጠናውን ይቀጥላሉ ማለት ነው። የመጀመሪያው አሁን ፌዝ ሲያደርግ አሁን ሁለተኛው ፌዝ ይቀጥላል ማለት ነው። በአዲስ መልክ ምርመራ የሚያደርጉ አሉ። ከኢትዮጵያ አትሌቲክስ ፌዴሬሽንም ከእኛም ቴክኒክ በጋራ ሆኖ ልጆቹን በመምረጥ ወደ ስልጠና ይገባሉ። እነዚህ ደግሞ በቀጣይ እንግዲህ ከሚበተኑ ምንድን ነው ከዚህ በፊት ያደረግነው ሰብሰብ አድርገን የኢትዮጵያ አትሌቲክስ ፌዴሬሽን ከ20 ዓመት በታች ውድድር አለው እና ለዛ ብለን አዘጋጅተን ስልጠና እየሰጠን ነበር በፌዴሬሽን። ከዛ ምን ሆነ፣ እነዛ ልጆች ክለብ አገኙና አዲስ አበባ ዩኒቨርሲቲ፣ ንግድ ባንክ፣ ኤሌክትሪክ ገቡ። ለምን? የተሻለ ነገር ሲያገኙ ተበታትነው ወደዛ ገቡ። ዋናውም ዓላማ የታዳጊ ወጣቶች ፕሮጀክት ወደዛ ኤሊት ማፍራት ስለሆነ ወደዛ ሄዱብን። እነዚህም ከሚበታተኑ ክለብ ካገኙ ያገኙ አሉ። ለምሳሌ ሀገር የወከለ ልጅ አለ፣ ሌሎችም አሉና ክለብ ያገኙ አሉ። ያላገኙት ደግሞ
ቢቻል አሁን ከሚቀጥለው ስራ አስፈጻሚ ጋር በመነጋገር ከከተማ አስተዳደሩ ጋር በመነጋገር ባንድ ቡድን ተይዘው እንደው ሌሎችም እንደዚህ ተበታትነው ያሉትንም ሰብሰብ አድርገው ስልጣና የሚያገኙበትን እንዲመቻች እንግዲህ የሚመለከተውን አካል ጋር በመነጋገር ቀጣይ የቤት ስራችን ይሆናል ብዬ አስባለሁ። ከተማ አስተዳደሩ በታዳጊዎች ፕሮጀክት አትሌቲክስ በሀገር አቀፍ ደረጃ በሚደረጉ ውድድሮች አትሌቶችን ከክለቦች በውሰት ይወስድ እንደነበር ያወሱት አሰልጣኙ ይህ ለአራት አመት የሰለጠነው ፕሮጀክት ለመጀመሪያ ጊዜ ከተማ አስተዳደሩና ሀገሩን በተለያዩ ውድድሮች ውጤታማ ማድረጉን ያነሳሉ። ደስ ይላል። ይሄን ማነሳታቸው አንደኛ እስከዛሬ ድረስ አዲስ አበባ ሲወዳደር የነበረው ከየትም ይወሰደ ነው። እንደዚህ በራሱ ተይዞ በራሱ ባጀት መድቦ በራሱ አሰልጣኝ ቀጥሮ ልዩ ድጋፍ አድርጎ ዘንድሮ ውጤት የመጣ አንደኛ እዚሁ አዲስ አበባ ላይ ሻምፒዮና ሲደረግ እኛ እንዳጠቃላይ ሁለተኛ ነው ወጣነው። እንደገና ደግሞ በድርድራው ላይ 11 ልጆች የኛ ልጆች ናቸው የተሳተፉት። ይሄም ደግሞ እንደ ኢትዮጵያ በኢትዮጵያ ደረጃ ሁለተኛ ደረጃ ነው የጨረስነው። እንደዚሁም የመጀመሪያ ጊዜ ከፕሮጀክት እንደ ኢትዮጵያ ራሱ ከፕሮጀክት ሀብሎ ከፕሮጀክት አገሬን የሚወክል አልነበረም። ክለብ ከገባ በኋላ ክለብ ከሰራ በኋላ ነው አገሬን የሚወክል የነበረው። ነገር ግን እኛ አንድ አትሌት የታዳጊ ሻምፒዮና አፍሪካ ሻምፒዮና ላይ ተወዳድሮ ዲፕሎማ አግኝቶ ተመልሷል።